ምናልባትም ልጃችሁ ብዙ መጫወቻ አቅርባችሁለት ካልተጫወተ ከመጫወቾቹ ሁሉ አንዱን ነገር ከመረጠ እንዴት ልታውቅ ቻለ? ደውላ እንዲህ አይነት ምልክት ናቲ ላይ አለ፣ አለን ላይስ ምን አይነት ምልክት ታያለህ? ወደ ሕክምና ቦታ ሄደ፣ ቼክ አስደረገው። ይሄ ነገር እሱ ሊሆን ይችላል አለችኝ። ስራ እየሰራው እንባ ነው የሚቀድመኝ፣ ማልቀስ ጀመር። እንዲህ አይነት አጋጠመ ሲባል የመሸሽ ነገር ያለማጋፈጥ ለልጃቸው ኬርለስ ሆነው ከሄዱ አባቶች መካከል በእናት እጅ ያደግኩት እኔ ነኝ። እኔ ላይ የደረሰ ነገር ደግሞ ልጄ ላይ እንዲደርስ ብዙ በተለይ እናቶች ጥያቄ ያላቸው ከአንተ ኮንፈርት ይፈልጋሉ። ዲያግኖስቲክ እየተደረገ ከዛ በኋላ ዶክተሮችን ስጠይቅ ልጄ ማግባት ይችላል፣ ልጄ የሶሻል እንትኑ ይጨምራል፣ ልጄ መማር ይችላል። ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በድጋሚ ከእንግዳ ጋር ተመልሻለሁ። እንግዳዬ ራሱን ያስተዋውቅልኛል። ሮቤርቶ ኤልያስ እባላለሁ። ነዋሪነቴ በእስራኤል ነው። ባለትዳርና የሁለት ልጆች አባት ነኝ። የመጀመሪያው ልጅ ስሙ አለን ይባላል። ኦቲስቲክ ወይም ልዩ እርዳታ ፈላጊ ነው። ባለቤቴ ትንሽ መኮንን። ነዋሪነታችን እንግዲህ በእስራኤል አድርገን የኖርን ያለን። በቅድሚያ እጅግ በጣም አድርጌ ለዚህ ፕሮግራም ፈቃደኛ ሆነ ስለመጣ በጣም በእኔም በተመልካቾችም ስም አመሰግናለሁ። እንደምታውቀው እንደዚህ አይነት ችግር በሚያጋጥመን ሰዓት ብዙዎቻችን ብንጋፈጠው እንኳን ቤታችንን ዘግተን ማድረግን እንመርጣለን ከኛ ሶሳይቲ አንጻር። አንተ ግን ቤትህን ከፍተህ የኔ ችግር የብዙ ችግር ሊሆን ይችላል፣ የኔ ያለፍኩበትን ሌሎቹ መሰቃየት ወይም ደግሞ መፈተን የለባቸውም በሚል በልጅህ ዙሪያ ብዙ አዌርነስን ስትሰጥ ተመልክቻለሁ። ምናልባትም ልጃችሁ ብዙ መጫወቻ አቅርባችሁለት ካልተጫወተ ከመጫወቾቹ ሁሉ አንዱን ነገር ከመረጠ እባካችሁ ያንን መጫወቻ እንዲጫወት ሌሎችም ከቻላችሁ ዞር እንድታደርጉለት ምክሬን ለግዛችኋል። እንዴት ልታውቅ ቻል? በመሰረቱ ልጅ የእግዚአብሔር ስጦታ ነው። የትኛውም ሃይማኖት ልንከተል እንችላለን። ከሆነ ፋብሪካ ውስጥ ወይንም ከሆነ ሾፒንግ አድርገን የምናመጥቀው ነገር አይደለም። እና እኛ ልጃችን ላይክ የመጀመሪያ ልጅ ስታረግዝ ባለቤቴ ዊ ሶ ኤክሳይትድ እያንዳንዷ እንትናችን እንቅስቃሴያችን ከፕሪግናንሲው ጋር ከጤንነቱ ጋር እያለን ነው እንትን የምንለው ብርቅም ስለሚሆንብሽ ማለት ነው። እንደ አንድ ደግሞ በራሱ የሆነ ሌላ ፔን ያለበት አስ ኤ ፓረንት ሌላ ፔን ያለበት ወላጅ ልጅ ማለት ምን አይነት ነገር እንደሆነ ማንም ይረዳዋል ብዬ አምናለሁ። ከዛ ያው ጊዜው ደረሰት፣ ይሄ ልጅ ተወለደ። በጣም ጤነኛ፣ ምንም አይነት የእርግዝና ችግር የሌለበት፣ በጣም ደግሞ ሰው አክቲቭ የሆነ ልጅ በስምንት ወሩ አይ ቲንክ ዘጠኝ ወሩ ነው ወክ ማድረግ የጀመረው። ሪያክት ያደርግ ነበር ምናምን እና እነዚህ ነገሮች ስናይ ያው ትደሰቻለሽ። እያንዳንዱ እንቅስቃሴው በፎቶ እና በቪዲዮ ነበረ የምንይዘው። ለምን? ብርቃችን ነው፣ የመጀመሪያ ልጅ ነው። ብዙ ቪዲዮችን ምናልባት አይተሽ ከሆነ የመጀመሪያ ልጅ እና ሁለት ሶስት ስትወልጂ ያለው የላይፍ ስታይልሽ በጣም የሚለያይ ነው እና በእንደዛ እያሳለፍን እንደ አጋጣሚ ሆኖ ኖቲስ ያደረግነው ግን ነገሮችን መረዳት ከጀመርን በኋላ ነው። አሁን እነዚህን ነገሮች ያደርጋል በዚህ እድሜ ብለሽ ኮላፕስ ያደርግብኛል። ለዛ አንድ ቀን ስራ እያለው የወንድሜ ባለቤት ማርታ ትባላለች፣ ባለቤቴ የወንድሜ ባለቤት ናት። የሚኖሩት ጋምቤላ ነው። እንደ አጋጣሚ እሷ ሁለተኛ ልጅ ለመውለድ መንታ ልጆች አሏት። ሁለተኛ ልጅ ለመውለድ አዋሳ መታ ነበረ ፋሚሊ ጋር። ከዛ እንደ አጋጣሚ እያነበበች አንዳንድ ቪዲዮችን እያየች ደወለችልኝ። ደውላልኝ የእሷ ልጅ ናቲ ይባላል፣ እሱም የመጀመሪያ ልጁን ለቤት የወንድሜ ልጅ ነው። ደውላ እንዲህ አይነት ምልክት ናቲ ላይ አለ፣ አለን ላይስ ምን አይነት ምልክት ታያለ ምናምን ነገር አለችኝ። ከዛ ምን ነው ችግር አለ እንዲህ ምናምን አልኩኝ። ስራ ቦታ ነው ያለሁት። ከዛ አይ እንዲህ ኦቲስቲክ ነው የሚባለው ነገር ምን ታውቃለህ አለችኝ። አዎ ስሙን አውቃለሁ፣ ሎንግ ታይም። ያው ኦቲስቲክ ሲባል የምንሰጠው ኢሜጅ አለ፣ ላይክ አካሉ የጎደለ ወይም የፊቱ እንትን መልክ ለወጥ ያለ ሰው ምናምን እንደዚህ አይነት ነገር ነው እንትን የምንለው እና ያን ነው ብዬ ነገርኳት። ነው አይደለም አለችኝ። አለን እስቲ የሚያደርጋቸውን ነገሮች ንገረኝ አለችኝ። ለምን ፈለግሽን? እሺ አለችና እሷ መንገር ጀመረችኝ። አሁን ስንት ተሞ ይሄዳል? አዎ አልኳት።
እጁን ያወዛውዛል። አዎ ላይክ አይኑን ይሸፍናል፣ ብቻውን ይስቃል፣ ስጠራው አይዞርም ምናምን ምናምን አለች። ከዛ ደነገጥኩ፣ ምን የሆነን አልኩና በጣም ደነገጥኩ። ከዛ ነው አሁኑን ወደ ሕክምና ቦታ ሄደ፣ ቼክ አስደረገው። ይሄ ነገር እሱ ሊሆን ይችላል አለችኝ። ስራ እየሰራው እንባ ነው የሚቀድመኝ፣ ማልቀስ ጀመርኩ። ወዲያው ኢንተርኔት ላይ ገባው፣ ኦቲስቲክ ብዬ ላየው ምንድን ነው እንትኑ ሳይ ጭንቅላቴ ሞር እንትን እያለ መጣ። በቃ በእንባ ተረበሽ። 3 4 ቀን ለእኔ ጥሩ ቀን አልነበረም። ብቻዬን በጣም ለባለቤቴ ሳልነግራት ብቻዬን አለቅስ ነበር፣ ነገሮችን እንትን ነበረ። ከዛ በኋላ የግድ ደግሞ አንድ ሰው ተቀብሎ ብቻ ሊዘልቀው አይችልም ብዬ ለባለቤቴ ማስረዳት ነበረብኝ። ለባለቤቴ በሂብሩ ቀይሬ አንዳንድ ቪዲዮዎችን ጎግል ላይ ቼክ አድርጌ በሂብሩ ስለዛ ነገር የሚያወራ አሳየዋት። እሷ ደግሞ ከኔ ባሰች። ላይክ እኔ ትንሽ ጋፕ ሳደርግ ነገሩ ላይ እሷ በቃ ማልቀስ፣ መፍዘዝ፣ የምትሰራውን ስራ በቃ ግራ ይገባታል። አለ አደለ ይሄ ተስፋ ታደርጊያለሽ አደለ የሆነ ነገር ከዚያ ግን ሾክ ውስጥ ትገባለ። በቃ የሆነ ነገርሽ ወርዷል፣ የለሽም፣ ከአንቺ ጋር የለሽም እና እንደዛ ሆነች። ከዛ በፊት ግን ላይክ 2 ዓመቱ ሲሆነ 2 ዓመት ሲሆነ ሁለት ዓመት ከርጓቱ በፊት አያወራም፣ ሲጠራ እኮ አይዞርም ምናምን እያለን ከፋሚሊ ጋር ከእናታችን ጋር እናወራለን። አረ አንተ ዝም በል በእናት ያው ክርስቲያን ናት እና አረ አንተ ዝም በል ከፈጣሪ ጋር እንትናት በል ምናምን ነገር። አንተ ያወራኸው እኮ በ2 ዓመት ኦልሞስት እንደዚህ አካባቢ ነው፣ እህት ደግሞ እንደውም ትብሳለች ብላ ላይክ ኖርማል አርጋ ነው የምትነግርሽ። እና ቀስ በል ተረጋጋ እና አታሟርት ነው የምትለው አታሟርት ቢን ትላለች። እሷ ደግሞ ያወቀችው ነርስ ናት በሙያ ይሽ ደግሞ አዌርነሱ ስለነበራት ኢዚ ነበር ለእሷ ነገሮችን ላይክ ኖቲስ ለማድረግ። ለእኔ ደግሞ የነገረችኝ እኔ ስለምናገር ላይክ ጭንቀቴ አወራም፣ አትሊስት አባ አይለኝም፣ የማይልም እናቱን አይጠራም ምናምን ስለምን ስለሚጨነቅና ቪዲዮ ኮል ስለምናወራ ሪያክሽኑን ያያሉ ሁሉ ጊዜ ከዛ አንግል አንጻር ነው እና ከዛ ማድረግ ያለብንን ነገር ወሰንን። ወዲያው ዲያግኖስ ማድረግ እንዳለበት እንትናልን ወደ ግል ዶክተሩ ይዘን ሄድን። ከዛ እነሱ ራሱ እንትን አሉ ማለት ገና እኮ 2 ዓመቱ ነው ምንድን ነው እንትን የምትሉት ቀስ ብሎ ይፈታል ነው አልኩኝ። ነው ያልኩበት ምክንያት ምንድን ነው ብዙ ጊዜ ኤርሊ ላይክ ሲምፕተሞች ከ9 ወር ይጀምራሉ። ይሄን ነገር ያወቅኩት አሁን ላይ ነው። አንዴ ላይክ ዴድ ሲ የሚባልበት ወይም የሙት ባህር የጨው ባህር ታውቂያለሽ? ወደዛ ላይክ ከባህር ወለል በታች ነው የሚባለው፣ ወደታች 500 ሜትር ርቀት ነው ያለው እና ሆቴል ብቻ ነው ያለው። በረሃ ነው፣ ልም ያለ በረሃ ነው። እና ይዘነው ሄደን ብቻውን ይስቃል። እዛ ስናይ ምንም ነገር የለም፣ በረሃ ነው፣ ልም ያለ በረሃ ነው። ላይክ ወደ ጆርዳን ቦርደር ላይ ነው እና ምንም የሚታይ ነገር የለም፣ ግን ይስቃል። አሁን ነው ያንን ነገር ኖቲስ እያደረኩ የመጣሁት። ለካ ኤርሊ ነው ይሄ ነገር እየታየበት የመጣው። ብዙ ጊዜ ፎቶችን ምናልባት ባሳይሽ በእግሮቹ ስር እንደዚህ ዞሮ ያያል፣ በጣቱ ይሄዳል፣ ራሱን ያጋጭ ነበረ ከመሬት ጋር። እነዚህ ሁሉ አሁን እኔ ብርቄ ስለነበረ የእሱ እያንዳንዱ ሪያክሽን ብርቄ ስለነበረ ካፕቸር አደርጋለሁ እንጂ ሲምፕተሞችን ኦልሬዲ አውቄ ነበረ። የሆነ አዌርነሱ ቀድሞ ባውቀው ኦልሬዲ 1 ዓመት ምናምን እያለ አውቀው ነበረ። ይሄን ነገርማ ይሄ ነው ብዬ አክሽን ወስድ ነበረ። ኦልሬዲ አሁንም አርፍጄ አይደለም እንትን ያልኩት ኦልሞስት 2 ዓመቱ አካባቢ ላይ ነው እንትን ያልነው። ከዛ ዲያግኖስ ለማድረግ ወረፋ መያዝ ነበረብን። ወረፋ እዚህ እስራኤል ሀገር ብቻ ሳይሆን ብዙ ቦታ ትንሽ ከባድ ነው ዲያግኖስ ለማድረግ። ከዛ በግል መሄድ አለብን አለና ሰዎችን አማከርን፣ በግል እንትን አለን። ለምን ያው ኖርማል ኪንደር ጋርደን ስለነበረ እዛ ኮንፈርት አይሰማውም፣ ከልጆች ጋር ይጣላል። እዛ ያለው ኪንደር ጋርደን ውስጥ የሚሰሩ መምህራን አይረዱትም። አንዳንዴ ዋትሳፕ ላይ ኤቭሪ ዊክ ዋትሳፕ ላይ ቪዲዮ ፎቶና ቪዲዮ ይላክልናል እና ሲላክልን እሱ ተገንጥሎ ነበረ ፎቶ የሚላከው። ያንን ደግሞ ማየት አሴ ፓረንት በጣም ይጎዳል፣ ፔንፉል ነው።
እስከ መጣላት ደረጃ ሁሉ ደርሰናል። ለምንድነው እንደ ፎቶች የምታነሱብን ምናምን ብለን እንትን አለን። ነገር ግን ምንም ማድረግ አይችሉም እነሱ። ልጁ ያለበት ቦታ ሮንግ የሆነበት ቦታ ነው። ሮንግ ማለት ኢነሰንስ አንደርስታንድ ከማያደርገው ኮሚኒቲ ጋር ነው ያለው። ብዙ ህፃናት ያሉበት፣ ጫጫታ ያለበት፣ የሚረብሸው ቦታ ጋር ነው ያለው እና ያንን አልተረዱም ብሎ እንትን ማለት ሳይሆን ሌላ መፍትሄ ምንድን ነው ወደሚለው ገባል። መፍትሄው ምንድን ነው? ስፔሻል ክላስ የማግኘት ነበረ። ያንን ለማግኘት ራሱ ኦልሞስት 5 ወር ምናምን ጠብቀናል። ሴፕቴምበር ላይ ሲደርስ ኒው ይር አዲሱ ሲጀምር በዛ እንትን አለ። አሁን እግዚአብሔር ይመስገን ያው ስፔሻል ክላሱን አግኝቶ ከጓደኞቹ ጋር 9 ተማሪዎች ናቸው አንድ ግቢ ውስጥ ያሉት። በጥሩ ሁኔታ ነው ያለው እላሻለሁ። በጣም ደስ ይላል። እንደው ይሄንን ኮንዲሽን አንተ እንዴት ትገልጸዋለህ? አሁን አንተ ይሄ አዌርነስ ሳይኖር በፊት በጭንቅላት ስለው ሮንግ ነገር አለ፣ ወላጆች ይሄ ዲስኦርደር ልጆች አለባቸው ሲባሉ ገና ሊሰሙ የሚችሉ አዳዲስ ወላጆች አሉ፣ ምን ቢያውቁ ትላለህ? ምንድን ነው ይሄ አንድ ልጅ ይሄ ዲስኦርደር አለበት ማለት ምን ማለት ነው እንደ ወላጅ? ላይክ እኔ ስትሮንግ ሆኛለሁ ስትሮንግ ሁኑ ካልኩኝ ሮንግ ነው። ይሄ የእንትን ጉዳይ ነው። ስትሰሚው የሚሰማሽ እያንዳንዱ ስሜት አለ። ለምሳሌ ብጠይቅሽ እኔ ዲያግኖስት እየተደረገ ከዛ በኋላ ዶክተሮችን ስጠይቅ ልጄ ማግባት ይችላል፣ ልጄ የሶሻል እንትኑ ይጨምራል፣ ልጄ መማር ይችላል፣ እንደ ወላጅ የምጠይቂያቸው እንትኖች አሉና እነዛ ነገሮች ይረብሹሻል፣ ሞር ይረብሹሻል። እና ማንም ላይ አንድ ነገር ሲነገረው ስለ ልጁ ሲነገረው ልጅ ኦቲስቲክ ነው ሲባል አይሮን ነው እንዴት ብዬ እንደማስረዳሽ በጣም ከባድ ነው። ለምን አንደኛ እንዳልኩሽ አዌርነስ የለንም፣ ሁለተኛ ከሰማን በኋላ እነዚህ ልጆች ሙሉ ለሙሉ ላይፋቸው ቆሟል ብለን ነው ምናምነው። እንዳልኩች ነው እኔ ስሰማ አልቻልኩም በቃ ማደርገው ጠፋኝ። ላይክ ህልሜ ነው ላለው አንዳንዴ በልጅነትሽ እንዲህ ትዳር ውስጥ ተገቢና ልጅ ስታይ የምትጽናኝበት ስትሮንግ የምትሆኝበት እንትን ይመጣልና ብዙ ነገሮችን ስለማይበት የብዙ ነገሮች ደግሞ መልስ ስለሆነ እኔ እንዲህ እንደሆነ ራሱ ስላደረገኝ ያንን ነገር ደግሞ እንዳጋጣሚ ብዙ ኤክስፔክት ስለማድረግ ከሱ ያንን ነገር በድንገት እንዲህ ነው ስትባይ የሚሰጠሽ ስሜት አለ። ልጅሽ እንዲደርስልሽ የምትፈልጊው ቦታ አለ። ራሴ ወላጅ የአንቺ እናት የምትመኘው አለ። ስትወልድ ልጄ እኮ እንዲህ ትሆንልኛለች ምናምን ምናምን ትላለች። እና ለማንም ሰው መጀመሪያ ላይ ይሄን ነገር ሲሰማ ከባድ ነው፣ ግን ኢዝ ቨሪ ኢምፖርታንት። ነገሩ ምንድን ነው? ያንን ነገር በምን ልቀይረው፣ ይሄን ከባድ ነገር በምን ልቀይረው የሚለው ትልቅ መልስ ነው። ትልቅ መልስ ነው። ኔሰንስ ተረዳ ነው፣ አወቅ ነው፣ ሆነ ሆኖ በኋላ መቀየር እንችላለን። እግዚአብሔርን ትንሽ ስዋፕ አድርግልኝ ወይም ቀይርልኝ ማለት እንችላለን። ወይም ከባለቤታችን ተነጋግረን ያንን ነገር መቀየር እንችላለን። አንቀይርም። ያለን ነገር ምንድን ነው? ያንን ነገር በጸጋ መቀበል፣ ተመርጫለሁ ማለት፣ ለዛ ነገር ተመርጫለሁ ማለት። እግዚአብሔር አምኖኛል፣ ለካ ትረስት አድርጎብኛል፣ ለዛ ነው የሰጠኝ ብሎ አምኖ ነገር ግን ለልጁ ኮንፈርት ዞን የሆነውን ነገር ለመምረጥ ለማዘጋጀት ሬዲ መሆን። ዲያግኖስ ካላደረግን ምልክቶችን አይተን ዲያግኖስ ወደ ማድረግ በባለሙያ ታግዘን ከዛ ደግሞ ልጁ የሚያስፈልገውን ነገር ብዙ ጊዜ በሶሳይቲ ነው የምንጎዳው አይደል? ልጆቻችን እንዲህ ናቸው ስለሚሉ ስለምንሸማቀቅ ብዙ ጊዜ የልጆቻችንን ነገር እቤት አድርገን እድሜ ይገፋል። ከዛ በኋላ የሆነ ሰዓት ይሞታል፣ አለቀ። ነገር ግን ነቅቶ ደግሞ የልጁን ብራይት የሆነ ነገር ቢልድ ማድረግ ለወላጅ ብቸኛው አማራጭ ነው እላለሁ። ልክ ነው። እጅግ እንደ ወላጅ ማንም አንተ ጫማ ውስጥ ከሌለ በስተቀር ሊረዳ አይችልም። ነገር ግን ያንን ጥያቄ የጠየኩ አሁን አንዳንድ ጊዜ ገና ሲነገረን የነበረን ስሜትና ዛሬም እንደዚህ ተረጋግቼ መልካም ሆኜ ነገሮችን መስመር አስይዤ እኖራለሁ ብለህ አታስብም። ለዛ ነው ያንተ አዌርነስ የሚያስፈልገው፣ ነገ የተሻለ ይሆናል ብለው እንዲያስቡ። አሁን ገና የተነገራቸው ሰዎች፣ የሚጠረጥሩ ሰዎች እየጠረጠሩ አክሴፕት ላለማድረግ፣ ላለመቀበል፣ ሕክምና ጋር ላለመሄድ
የሚፈልጉ ሰዎች አሉ እና ነገር ግን ፌስ አድርገነው ነገ የተሻለ ይሆናል፣ እኔ ዛሬ መፍትሄው ላይ ነው የምሰራው የሚለውን እንድትነግረን ነው። እና እጅግ በጣም አመሰግናለሁ። እንደ አባት የሀበሻ ወይም ኢትዮጵያውያን አባት ብዙ ጊዜ ሌላ የተነገረኝም ታሪክ ስላለ ነው። እንዲህ አይነት አጋጠመ ሲባል የመሸሽ ነገር ያለማጋፈጥ እናቶች ናቸው ብዙ ጊዜ ወደ ላይ ወደ ታች ከልጆቻቸው ጋር አብረው ሲሉ፣ አንተ ጋ ግን ያ አይታይም። የመጀመሪያው ፊት ለፊት ተጋፋጭ አውቃለሁ፣ ባለቤትህም አብራ እንደምትሆን ነገር ግን በጣም ከምንም በላይ አክቲቭ ሆነ ከራስህ አልፈ የእኔ አይነት ልጆችም እንዳይጎዱ ብለ ስትንቀሳቀስ አይሃለሁ። ያ እንዴት ነው ሊሆን የቻለው? እስቲ ንገረኝ። እኔ ለቤቱ አምስተኛ ልጅ ነኝ። በእናቴ እጅ ነው ያደግኩት። ሰው ልጁ ኦቲስቲክ ስለሆነበት ብቻ አይደለም ወላጅ ልጁን ጥሎ የሚሄደው፣ በብዙ አይነት ሪዝን ልጁን ጥሎ ይሄዳል፣ ቤተሰቡን ይበትን። የእኔ እናት በጣም ዋጋ ከፍላ ነው ያሳደገችን። ጥሩ የሆነች እናት ናት፣ ጀግና የሆነች እናት ናት። ነገር ግን እኔ ኦቲስቲክ ስለሆንኩኝ አይደለም አባቴ ጥሎ የሚሄደው። መሀል ላይ ዲቮርስ ማድረግ ስላለባቸው ተለያዩ፣ በሌላ ሪዝን እንትን አሉ። እኔ በእናቴ እጅ አደግኩ። ኖርማል ልጅ ተሰጥቶት ራሱ የሚሸሽ ወላጅ አለ፣ የሚሸሽ አባት አለ፣ የሚጠፋ አባት አለ። ከምን ስቲ በጣም ብዙ አይነት ሪዝኖችን ልታቀርብ ትችያለሽ። ነገር ግን እኔ ብቻ አይደለሁ። ምናልባት እኔን አሁን እንዲህ ስክሪን ላይ ስላየሽኝ እንጂ በጣም ብዙ ለማመን የሚከብድሽ ወላጆች አሉ። ነገር ግን ይህን ነገር እንድቀበለውና ለራሴ እንደሆነ ያደረገኝ የመጣንበት መንገድ ነው። ከባለቤቴ ጋር እኔ በአባት ተጎድቻለሁ። እናቴ ናት አባትም ሆና እናትም ሆና ያሳደገችኝ። ወደ ባለቤቴ ደግሞ ስመጣልሽ ባለቤቴ ከወላጆቿ ተለይታ ያለ ወላጆቿ ፍቃድ እንዳጋጣሚ በነበረን ወንድም ያስተዋወቀኝ ነው። ከዛ በኋላ ግንኙነት ጀምረን በስልክ ካወራን በኋላ እኔም ብላ ወደ ኢትዮጵያ መታለች። ከመጣች በኋላ ብዙ ዋጋዎችን ከፍላለች። ከመጣም በኋላ እዚህ ባዶ ቤት ነበር ተከራይተን የገባ ነው። እኔ ሳልሰራ እሷ እርጉዞ ነው አለን እርጉዞ ናት ትሰራ ነበረ። ስትሮንግ ናት በጣም ያለንን ፍቅር አውቃለሁ። እና እንዲህ ለከፈለችልሽ እንዲህ የከፈለችልሽ ላለች ባለቤትሽ ወይም ሚስትሽ ወይም የትዳር አጋርሽ እንዲህ አይነት ነገር ሲፈጠር ከቤት ወጥቶ መጥፋት ይሄ የሞራል ቀውስ ነው፣ የአእምሮ ችግር አለበት ብዬ አምናለሁ ያ ሰው። ነገ ሌላ ሚስት ባገባ እርግጠኛ አይደለሁም እንደዚህ አይነት ልጅ እንደማልወልድ እንደምወልድ። ሰዎች ይመስላችኋል ስንሸሽ ላይክ ኖርማል ልጅ ከዛ እንትልን እንችላለን፣ ወይ የሆነ አካሉ የጎደለ ወይም ሙሉ የሆነ ወይ የሆነ ነገሩ ለወጥ ያለ ልጅ ልንወልድ እንችላለን። መጥፋታችን መፍትሄ አይደለም። እኔ ደግሞ የመጣሁበት መንገድ አባት ለመሆኑ ትክክለኛ አባት ለመሆኑ እኔ ያጣሁትን ነገር እኔ በእኔ ሲደርስብኝ የነበረውን በትምህርት ቤት ውስጥ ሲደርስብኝ የነበረውን ነገር ልጄ ላይ ላለማየት ነው። እኔ ብዙ ጊዜ የተለመደ አንድ ትሬንድ አለ። የእኔ ልጅ ለምሳሌ ላይክ በዚህ ሁኔታ ጥዬ ሄጄ ትልቅ ደረጃ ላይ ደርሶ ከዛ በኋላ ከብዙ ነገር በኋላ መጥቼ ልጄ አም ሶሪ በሰዓቱ እንዲህ አይነት ነገር ስለነበረ ነው ጥዬ ሄድኩት፣ ይሄ ኤክስኪውዝ ታውቂያለሽ እና ሶሪ በለኝ። እኔ አባትነትን አባት መሆን አልቼ አይደለም፣ ሁኔታዎች ናቸው እንዲያደርጉ ነው። ይሄ ልጅ ሲመጣ እኔ የሰጠሁትን ምግብ ነው የሚበላው፣ እኔ ያመጣሁትን ነገር አዲሽናል ነገር የሚጠይቀኝ ነገር የለም። አባቴ አፍርብሃለሁ አላለኝም። የህይወት ጉዳይ እንዳልል እኔ ስሰራ እሱ ይበላል፣ ካልሰራው ደግሞ ያው ቤት ያለውን ነገር እንትን ይላል። እንድሸሽ የሚያደርገኝ ነገር ምንድን ነው? የዛስ ሞራሉ አለኝ ወይ? እቺ ሴት ነገ ጠንክራ ታሳድገዋለች እሱን፣ እኔ እሄዳለሁ። ይሄ ልጅ ደግሞ ትልቅ ደረጃ ላይ ሲደርስ ከዛ በኋላ መጥቼ አባት ነህ ልለው አለን፣ እኔ እኮ አባት ነኝ ልለው፣ ያንን የመቀበል ሞራሉ ስለሌለኝ ያለውን ቻሌንጅ መጋፈጥ ከባለቤቴ ጋር በመሆን ወደ ተሻለው ምዕራፍ ደግሞ መሄድ፣ ይሄ ነው አቋም። የመጣሁበት መንገድ ነው እንድቀበልና እኔ ብቻ አይደለሁም። ለምሳሌ የኔ ወንድም አገልጋይ ነው በጣም በጣም የመጀመሪያ የመጨረሻ ይወዳል። ሁለት መንታ ልጆች አሉት። አገልጋይ ስትሆኚ ደግሞ የሚሰጥሽ እንትን አለ ላይክ ተረግሞ ነው እግዚአብሔር አይሰማቸውም እነሱን። አገልጋይ ሆኖ እንዴት እንዲህ ዓይነት ልጅ ያጋጥመዋል? ብዙ አይነት ነገሮች ሊነግሩ ያንን ነገር ደግሞ ጥሶ
ኤክስፒሪየንሳችን ለሰዎች ስንናገር እኛ ላይ እንዲህ እየደረሰ ነው እያለ ነበር ሲናገር የነበረው እና እኔ ብቻ ሳልሆን ብዙ መልካም አባቶች አሉ። በተቃራኒውም ደግሞ እንዳልኩሽ ልጃቸው አውቲስቲክ ሳይሆን ራሱ ለቆ የሚሄዱ ወላጆች አሉ። ከዛ ውስጥ መካከል አንዱ እኔ ለምሳሌ ገባሽ፣ ጥለው ከተኬዱ ላይክ ለልጃቸው ኬርለስ ሆነው ከሄዱ አባቶች መካከል በእናት እጅ ያደግኩት እኔ ነኝ። እኔ ላይ የደረሰ ነገር ደግሞ ልጄ ላይ እንዲደርስ አልፈልግም። ለምን ያንን ታሪክ ደግሞ እኔ አይ አባት ምን እንደሆነ ፍቅሩን፣ ትምህርት ቤት ያለውን ነገር እንትን ስል ያላየሁትን ልጅ ለምን ልጄ መልሶ ያንኑ ታሪክ እንዲያይ ለምን ደግመዋለሁ? እና ከዛ አንግል አንጻር ነው እንትን ያልኩት። አሁን አንተ ሶሻል ሚዲያን ለዚህ በደንብ አዌርነስ በመፍጠር እየተጠቀምክበት ነው። ብዙ ኮመንቶችንም ተመልክቻለሁ። ብዙ በተለይ እናቶች ጥያቄ ያላቸው ከአንተ ኮንፈርት ይፈልጋሉ፣ ልምድህን መካፈል ይፈልጋሉ። በዛም የተነሳ ቴሌግራም ግሩፕ እንዳቋቋሟችሁ የፋሚሊ ግሩፕ ተመልክቻለሁ። እና እስቲ ምንድን የታዘብከው በህብረተሰቡ ውስጥ ያለው ነገር ጎደለ የምትለው ምንድን ነው? እስቲ ከዚህ ፋሚሊ ውጪ፣ ከዚህ ተጠቂ፣ ከዚህ ፈተና ተጋፋጭ ውጪ ከሆነው ህብረተሰብ ምን ቢረዳ ጥሩ ነው ብለህ ነው የምታስበው? ያ በመጀመሪያ እንዴት ወደ ፐብሊክ መጣ የሚለው አይ ቲንክ ጥሩ እንትን ያመጣናል ወደዛ ፖይንት ብዬ አምናለሁ። እና አንድ ቀን ነው ላይክ ወተን ከባለቤቴና ልጆች ወጥቼ ላይክ እንትን እያሉ ዊኬንድ ነበር እና አንድ ቪዲዮ አየሁኝ። የሆነች አሜሪካ የምትኖር ናት እና ነጭ ናት። ልጇን ዲያግኖስት አድርጋ የሚሰማት ስሜት ከዛ ከተቀበለች በኋላ የምታደርገው ነገር ከባለቤቷ ጋር ያለውን ነገር ሳይ ይሄ ኮፒ የኔ ላይፍ ነው ላይክ እሷ ላይ የማየው ነገር በጣም ነው እና የእሷ እንትን ኢንጌጅመንቱ ስለሰፋ በጣም ብዙ እንትናል እና ያንን ካየው በኋላ መለስ አልኩና ስልኬን ለባለቤት ሰጥቼ ቅረጭኝ አልኳት። አታውቅም አሁን ስለምን እንደማወራ። ከዛ ያየሽውን ቪዲዮ አወራውና ከዛ ኖ አለች፣ አትለቀውም አለችኝ። ላይክ ቢያንስ እኛ እርሊ እንደደረስንና እንዳወቅን ሌላ ሰዎች ማወቅ አለባቸው፣ ለምን መምህር አንሆንና ሌላው አለች። ኖ አትለቀውም አለች። ከዛ ወንድሜ ጋር ደወልኩኝ። ቶኒ እንዲህ አይነት ነገር አስቤያለሁ፣ ምን ይመስላል ምናምን ነገር እኮ ዋው ጥሩ ሀሳብ ነው አለና ከዛ እሱ መልሰው ያዝ ያደረገው ነገር ነበረ። ታውቃለህ አገልጋይ ነኝ በእኔ ደግሞ ሰዎች እንዲሰናከሉ አልፈልግም። በእኔ ሰዎች እግዚአብሔርን ኔጌቲቭ የሆነ ነገር እንዲያወሩ ስለማልፈልግ እስቲ ለአንድ ወር ሆልድ አድርገውና ከዛ በኋላ እንለቀዋለን፣ እናስተምራለን፣ ደስ ይለኛል፣ ይሄም የእኔ እቅድ ነው አለ። ከዛ ባይ ውስጤ ግን እንትን ነው ይሄ የሚጮህብሽ ነገር አለ አይደል የሆነ ነገር እና አምናለው አንድ ነገር በውስጥሽ ተመላልሶ ከመጣ ስቲቭ ሃርቪ የሚባል አንድ ኮሜንት ቶክሮ አዘጋጃል እና በውስጥ የሆነ ነገር እየተመላለሰ ከመጣ ያ እግዚአብሔር ለአንተ ዲስከስ እያደረገ ነው፣ ወይም እግዚአብሔር ከአንተ ጋር ሊሰራ የፈለገው ነገር አለ የሚል ነገር ሰማሁ። ይሄ ነገር ዝም ብሎ ስለሚመላለስብኝ በአራተኛው ምናምን ቀን ፖስት አደረኩት። ከዛ ላይክ ዊዝን ሃወር ብዙ ኢንጌጅመንቱ ሰፋ። ማታ ስራ ቦታ ነበርኩኝ። ብሊቭ ሚ ወደ 50 ስልክ አስተናግጃለሁ። ወደ 50 ስልክ ያስተናገድኩት ኬት ነው ብትኝ ከሁሉም ጀርመን፣ ፍራንስ፣ አሜሪካ፣ ኢትዮጵያ፣ ለንደን ከማይደወልበት ቦታ። አንዳንድ ሚዲያ ላይ የምታውቂያቸው ሰዎች ግን ይደውሉልኛል ብለሽ ኤክስፔክት ማታደርጊያቸው ሰዎች፣ ጉድ ጆብ፣ በጣም ጥሩ አንቅተናል፣ እኔም እንዲህ የአምስት ዓመት ልጅ አለኝ፣ እኔም እንዲህ የአስር ዓመት ልጅ አለኝ፣ እኔም የሁለት ልጆች ኦቲስቲክ እንትኑ። በጣም ሰው ሲያወራሽ ሳላቀው ኤነርጂ መጣ እና ለወንድሜ ነገርኩት። ሬ ጆብ አለኝ። ከዛ በሁለተኛው ቀን ነው በሶስተኛው ቀን እንዲህ ላይቭ ገባል። ላይቭ ስንገባ ችግሯን የማታወራ እናት የለች፣ መከራዋን የማታወራ እያለችበትን ያለችውን ጎዳና የማታወራ እናት የለች። በዛ ውስጥ ደግሞ ገና ስለ ምልክት ስናወራ ወይኔ ድረሱልኝ፣ እኔም ልጄ ላይ ይህን ነገር እያየው ነው፣ ምን ላድርግ ንገሩ። አንድ ልጅ እንደው ማስታወሳለሁ ከባለቤቱ ጋር ተለያይተው ነው የሚኖሩት እና ኖቲስ ያደርጋል እኔ በማወራበት ሰዓት ልጄ ላይ እንዲህ አይነት ነገር አለ፣ ፕሊስ ምን ላድርግ ተል። እነዚህ ነገሮች ስታይ ዋው ለካ ስለማናቅ ነው እንጂ ብዙዎቻችን ጋ ያለ ነገር ነው፣ የብዙዎቻችን ቤት ያንኳኳ ነገር ነው። እና እንደ አጋጣሚ ሆኖ አንድ ፕሮጀክት ጀምረናል አሁን እና
በዛ ውስጥ ለመስራት ወንድሜ ስታቲክሶችን ቼክ ሲያደርግ በኢትዮጵያ ውስጥ ከ59 ህፃን ውስጥ አንዱ ኦቲስቲክ ነው። በሌላ ሀገር ደግሞ ከ150 አሉ ከ160 ህፃኖች ውስጥ አንዱ ኦቲስቲክ ነው። እኛ ጋር ምሁር ይሰፋል። ከዛ በኋላ ምን ማድረግ አለብን ሲባል ፋሚሊ ክሬት ማድረግ አለብን አለን። ፋሚሊ ባለሙያ አይደለም፣ ችግሩ ያለበት ወላጅ ኮኔክት እንዲያደርገን። በዛ ውስጥ ማን መጣ? ላይክ በጎረቤት የሚያውቁት የአክስት ልጅ የሆነባቸው አንድ ልጅ አሁን ለምሳሌ ደውላልኝ። የእህቴ ልጅ ብዙ ምልክቶቹን አይበታለሁ፣ ግን እንዴት ልንገራት ፈራሁ። አንተ ከ የነገርከኝ 99% ኦቲስቲክ ነው እርግጠኛ ነኝ፣ ነገር ግን ፈራው ትናገረኛለች ብያም እንትና ያለን አማራጭ ምንድነው? ቲክቶክ ላይ ገብታችሁ ወይም ቴሌግራም ላይ እንትን ወላጆች ሲያወሩ ስሙ፣ ኢንቫይት አድርጓቸው። እዛ ከምታያቸው ካዩት ቪዲዮዎች ውስጥ ምናልባትም 80% ልጃቸው ኦቲስቲክ ያለባቸው ልጆች ናቸው ኮንታክት ሲያደርጉ የነበሩት። በዛ ብዙ ሰዎችን ማወቅ ቻልኩኝ፣ ታዘብኩኝ ብዙ ሰዎችን። ግን በአብዛኛው ፖዚቲቭ ነገር ነበረ፣ በርቱ ሚል ነበረ። በዚህ ከዛ በኋላ ብዙ ነገር አሰብን በዚህ ጉዳይ ራሱ ምንም የሌለ ምንም ላይ ልጆቻቸው እንዲህ አይነት ነገር ያልሆኑ ግን እኛን ሰፖርት ለማድረግ ሬዲ የሆኑ ብዙ ወላጆችን አገኘን። ደግሞ በጣም 18 ዓመት 10 ዓመት 16 ዓመት ሁለት ልጆችን ኦቲስቲክ ያለባቸው ወላጆችን የነሱን ነገር ደግሞ ስትሰሚ ዋው ትያለሽ፣ ለካ ተመርጬ ነው ትያለሽ። ቀንህ ምን ይመስላል? አንድ ሰው የኦቲስቲክ የሆነ ልጅ ካለው ቀኑ ምን ይመስላል? ሌሊቱ ምን ይመስላል? ጥሩ ጥያቄ ነው። ይሄ እንግዲህ የእኔ ቀን ብቻ ሳይሆን በአብዛኛው ወላጆች ቀን ነው ብዬ አምናለሁ። እኔ 7 o'clock እነሳለሁ። 7 to 7 ነው የሚሰራው፣ 12 የሚሰራው። ከዛ በኋላ ሌላ ተጨማሪ ስራዎች እንሰራለሁኝ። የባለቤቴ ግን ደግሞ በጣም ከባድ ጊዜ ነው የምታሳልፈው። ጠዋት 7 o'clock ላይ ሁለቱን ታነሳቸዋለች፣ ልብስ አቀያይራ አጣጥባቸው ፊታቸውን ወደ ትምህርት ቤት ታደርሳቸዋለች። ከዛ ደግሞ እሷ ስራዋን ትሰራለች፣ ትንሽ ሰዓት ትሰራለች፣ የስምንት ሰዓት ሰባት ሰዓት ስራ ትሰራለች። እንደ ጋርደን ውስጥ እሷ የምትሰራው ከዛ በኋላ ልክ 4 o'clock ሲደርስ እነሱን ታመጣቸዋለች፣ እቤት ታስቀምጣቸዋለች። ከዛ የቤት ስራ አለ፣ ልብስ ማጠብ ሊሆን ይችላል፣ ምግብ መስራት ሊሆን ይችላል፣ ልጆቹን ከትምህርት ቤት እንደመጡ ማብላት ማጠብ። ከዛ አንደኛው የተሰው ሁለተኛው አሁን ላይክ ሰዓቱ ሲደርስ በስርዓት ይተኛል። አለንን ግን ለማስተኛት ስቴክ ታይም በጣም ኢቨን አሁን ራሱ አንቺ ትረጅዋለሽ በምን አይነት ሰዓት እያወራውሽ እንዳለ። ኦቨር ሚድናይት ነው እያወራውሽ ያለሁት። ለምንድን ነው? እሱ ስላልተኛ ነው። እና ላይክ 4 ሰዓት ላይ ሊተኛ ይችላል፣ ሳምታይምስ 3 ሰዓት ላይ ሊተኛ ይችላል፣ 2 ሰዓት ላይ ሊተኛ ይችላል። እና ማክሲመም 4 ሰዓት ሊተኛ ይችላል። ሚኒመም ካልሽ ደግሞ ላይክ ሚድናይት ላይ 12 o'clock ላይ ሊተኛ ይችላል። ከዛ በኋላ ኔክስት ዴይ ጀርኒሽ ደግሞ አለ የሚጀምረው። ከእንደገና እነሱን አንስቶ አዘገጃጅቶ ትምህርት ቤት በሆል ዊክ እንዲህ ነው የምታሳልፈው። ከዛ ምን አልኩ መሰለሽ፣ ብዙ ጊዜ እንዋደዳለን ትዳር ውስጥ ስንኖር። ኦልሞስት አሁን 5 ዓመት እየሞላ ነው በትዳር ውስጥ እና ሁል ጊዜ ዴይ ቱ ዴይ እንትኗ እኔን ለማስደሰት እኔ የምደሰተውን ነገር ለማድረግ ሮ ምግብ ለመስራት ቤቱን አጽድታ ስመጣ ፍሬሽ ሆኜ እንድወጣ ያለውን ነገር ትጥራለች። እና እኔ እንትን አይደለሁም ይሄ ላይክ ይሄን አክል እንትን የሚያስደስተኝ ባል አይደለሁም አልኳት፣ የሆነ አስቀመጥኳት። ለምን ይሄን ነገር ካወቅን በኋላ የመጀመሪያው የቤቴ ፕራዮሪቲ የሚሆነው ልጆቼ ናቸው፣ አለቀ። እነሱ ከበሉ ከጠጡ ትምህርት ቤት ከሄዱ ዳስት እኔ ስራ ቦታ ልበላ እችላለሁ። አንቺ ስራ ቦታ ልትበይ ትችያለሽ። ቤት ጸዳ አልጸዳ ዊ ዶንት ኬር። ለምን አሁን ሮል አድርጌ ቤቱን ባሳይሽ ፍርጁ ያስጠላል። ይሄ ፊንገር ፕሪንታቸው አለ ግርግዳው እንትን ነው ላይክ በስክሪፕቶ ይጨፈጭቁታል ሙሉ ቤቱ። ሶፋ ብታይ በሽንት ነው። 2 ሶፋ ነው የቀየርነው አሁን ራሱ። በአመት ውስጥ 2 ቲቪ ቀይረናል። ይሄ 3ኛ ቲቪ ነው ስንገዛ ምንድን ነው ይሰብረዋል፣ ሽንቱን ሜዳ ላይ ይሸናል። እና ሰው ሲመጣ ሊታዘብሽ ምናምን ይችላል። ዊ ዶንት ኬር፣ ስለ ሰው አይደለም አሁን። ገባሽ አይደለ? እሱ ምን ይሰማዋል ነው። እና
ቤታችን ጭምልቅልቁ የወጣ ነው፣ ግን የመጀመሪያው ፕራዮሪቲ እነሱ ናቸው አለ። ሲመጡ ይህ ልጅ ርቦኛል አይልሽም፣ ጠምቶኛል አይልሽም። ለዛ ማድረግ ያለብሽ እሱን መንከባከብ ነው። ስራ የምትሰራውን ባይዘዌ ስራ አትሰራም ነበር። ስራ የምትሰራው ብዙ ጊዜ ሴቶች ቤት ሲቀመጡ በትዳር ውስጥ ነው፣ ቤት ሲቀመጡ የሚሰማቸው ሌላ ስሜት አለ፣ ስትረስ አለ፣ አዲስ ነገር አያዩም። አዲስ ነገር ግን ንፋስ ወስዶ ለመመለስ አትሊስት ትምህርት ቤት በሚውሉበት ሰዓት ወጥቶ መመለስ አንድ ትልቅ ነገር ነው። ከዛ አንግል አንጻር ከኔ ይልቅ እንደውም የእሷ ላይፍ በጣም እንትን ይላል። እኔ አሁን አንዳንዴ ተኝች ላይ ለመተኛት እየታገልኩኝ ሲሆን ሰዓት ደርስና ወደ ስራ የሚሄድበት ታይም አለ። ሰዓት ደርሱ እሷም ሰዓቷ ደርሰ ሰዓት ደርሷል ትላለች። ይሄን ግን ነገር የምታመጪው ስትቀበይ ነው። ኦልሬዲ ያንን ነገር አንደርስታንድ ስታደርጊ ነው። ባይ ዘ ወይ የኦቲስቲክ እንትን አንድ ሰው አይወጣው ላይክ ብቻ ስላወቀችው እናት የሆነ ሰክሰስፉል ነገር ታመጣለች ነው። ባል ማገዝ አለበት ከተቀበለው ከእሷ ጋር የሚኖር ከሆነ አንደርስታንድ ማድረግ አለበት። ለምሳሌ እኔ አሁን አንደርስታንድ ያደርጉበትን መንገድ ታውቂያለሽ፣ ውጭ ዓለም ስንኖር ሰራተኛ ምናምን የሚባል ነገር የለም። ራስሽን ኩክ የምታደረጊው ራስሽን ልብስ ማሽን የምትገጪው ሾፒንግ የምትወጪው ራስሽ ነች። ግን እንከፋፈል ሚንስ ዊኬንድ ላይ ካለው እኔ ቤቱን አጸዳለሁ፣ ችግር የለም ታውቃለች። መስራት ካለብኝም እሰራለሁ። ኢትዮጵያን የለመድነው ነገር አለ ሚስት ናት ቤት የምታጸዳው፣ ሚስት ናት ኩክ የምታደርገው፣ ሚስት ናት ኖ። ይሄ ኦልድ የሆነ ነገር እኔ ፋይናል የሆነ ነገር እንድታቀርብልን ካለ ሰየው እንጆይ እያደረግን እንበላዋለን። ምግብ ጣፈጠ አልጣፈጠ ጉዳይ አይደለም። ልጆቹን ኬር ስታደርግ ምግብ ሊያርባት ይችላል፣ እንጀራ ሊበላሽባት ይችላል። ኮምፕሌን አላደርግም። ገባሽ? በብዙ ነገር ኮምፕሌን ማድረግ ቢሆን አምስት ዓመት አሁን አምስት የቀጣዩን ዓመት ላንኖር እንችላል። ለምን ላይፌን ብዙ እንትን እያልኩት አይደለም፣ ግን ቴስት እንዳደረገው ያደረገኝ ፍቅር እንዲኖረኝ መከባበር እንዲኖረኝ ለእሷ ደግሞ ሞር ፍቅሩ እንዲጨምርብኝ ያደረገው እነዚህ ልጆች ከመጡ በኋላ ስፔሻሊ ያለን ከመጣ በኋላ ያለው ነገር ሪስፔክት እንዳረጋት እንዳልናገራት ደረቴን ነፍቼ በቃ እንዲህ አይነት ትዳር አለ እንዴ በዚህ ሰዓት እንድል ያደረገኝ የመጠንበት ጀርኒ ነው። እና ቀናችንን ስታዩ ሰው ላይመስሎ ይችላል። አሁን አልተኛው ብዙ ጊዜ ስራ ቦታ አልተኛውም ማታ ምናምን ምን ስታደርጊ የሚሉ ጓደኞች ይችላሉ። ስለምታውቂው አንቺ ሰዎች ስልክ ይደውሉና አደው እንትን አትልልኝ ምናምን ሊሉሽ ይችላሉ። የዛ ሰዓት ችግርሽን የምታውቂ አንቺ ነሽ። ጎረቤት ብዙ ጊዜ አፓርታማ ስትኖር ትሳቀቂያለሽ። አሁን ኦቨር ሚድናይት ሲሆን ኖይዝ ካለ መብት አላቸው የመክሰስ ገባሽ? ድምፅ ማሰማት የለብሽም። እና እታች ያሉ እድሜያቸው ገፋ ያሉ እና የግድ ማሳወቅ አለ፣ ይህ ልጅ ኦቲስቲክ ነው። ምናልባት አንዳንዴ ድምፅ ኖይስ እንትን የሚል ከሆነ ሶፋ የሚገፋፋ ከሆነ ፕሊስ አንደርስታንድ አድርጉ፣ ከእንዲህ አይነት ችግር የተነሳ ነው። አየሽ፣ ስትነግሪ ለማህበረሰብሽ አካባቢሽ ላለ ሰው ይረዳሻል። ከዛ ወዲህ ከዛ በኋላ ማንም ሰው ስድስት ሰዓት ሆነ ምን ሆነ ሌሊት ሆነ ማታ ሆነ ጥያቄ የሚያቀርብበት ሰው የለም። ምክንያቱም ሳይቀድሙን ቀድመናቸው ሳይረዱን ፖሊስ ሊጠሩብን ይችሉ ነበር። እና የቀን ውላችን እንግዲህ ይሄ ነው። ከኔ ይልቅ ሞሬ እሷ ነው ዲፊካልቱ። ያው እውነት ነው። ግሩፕ መስርታችኋል እና እስቲ ግሩፑን አስተዋውቀን፣ ስሙ ማን ይባላል? ምንድን ነው የምታደርጉት ነገር? ወደፊትስ ያቀድከው ነገር አለ ወይ? ግሩፕ ያው መስርተናል። የመስረተኑም ከቲክቶክ በኋላ ነው። እኔና ወንድሜ ባለቤት አንድ ላይ ሆነን ኦቲስቲክ ፋይተር ፋሚሊስ የሚል ግሩፕ ነው የመሰረት ነው። በዚህ ግሩፕ ውስጥ የሚሳተፉት ወላጆች ናቸው። ወላጆች ችግር ያለባቸው እንደኛ በችግር ውስጥ እያለፉ ያሉት ሲያወሩ ኮንፈርት የሚሰማቸው ወላጆች ሲያወሩ ልክ እንደ ራሳቸው እንደ ጎረቤታቸው እንዳለ ሰው በዛ ችግር ውስጥ እንዳለፈ ሰው ጋ ነው እያወራን ያለ ነው የሚል ስሜት እንዲፈጠርባቸው ለማድረግ ያ ግሩፕ ተመሰረተ። በሳምንት አንድ ሐሙስ ሐሙስ ዲስከስ እናደርጋለን። አዲስ ገና ሲምፕተሙን እያዩ የሚመጡ አሉ። 18 ዓመት 20 ዓመት ከዛ ውስጥ ላይክ በኦቲስቲክ እያሳለፉ ያሉ ልጆቻቸውን በዘመን ግብ ውስጥ እያሳደጉ ያሉ ልጆች አሉ። 25 ዓመት ከባሻለ ማክሲመሙ ገና ያላወቁ ሚኒመሙ ያላወቁ ማክሲመሙ ደግሞ 20 ምናምን ዓመት ከኦቲስቲክ ጋር እየኖሩ ያሉ ወላጆችን ስታይ በጣም ደስ ይላል። ትማር ያለሽ ብዙ ነገር። የእኛም ዓላማ መማማር ነው። ለምሳሌ እኔ ሲምፕተሙን ስነግርሽ
አንቺ ልጅሽ ላይ ኖቲስ ካደረግሽ ሴቭ አድርጌሻለሁ። አንቺ ለምሳሌ እኔን ሴቭ ያደረገች የወንድሜ ሚስት ናት፣ አይታ ስላነበበች። እኔ ደግሞ በአንድ ትንሽ ቪዲዮ ብዙዎች ልደርሰች እያለ አየሽ፣ ቼኑ እየሰፋ ነው የሚሄደው። እና ከወላጆች ጋር እናወራለን። እንዳልኩት ቅድም ሁለት ኦቲስቲክ የሆነባቸው ልጆች ወላጆች አሉ፣ አንድ ያላቸው አሉ፣ እድሜያቸውም የገፋባቸው አሉ። እና የነዚህን ነገር ስታይ በጣም ግሩፑ መጠንከር አለበት ብለሽ ታስቢያለሽ። ሁለተኛው ጥያቄ ወደፊት ምን ታስባለ ለምትዩ፣ እኔ ብቻ አይደለሁም አክቹዋሊ። አሁን ያው ፐብሊክ አላደረግ ነው፣ እኔ ብቻ አይደለሁም፣ እኔም ወንድሜ ሚስት እና አንዳንድ ደግሞ በጣም ቅን የሆኑ ሰዎች አሉ ከኛ ጋር በኢትዮጵያ ውስጥ ዲያግኖስ ለማድረግ እንዲህ ኪንደርጋርደን ለማግኘት በጣም ከባድ ነው። ኮስቱም በጣም ከባድ ነው። አንድ እንትን ልንገርሽ፣ ስቶሪ ልንገርሽ። በዚህ አጋጣሚ የኔ እና የኔ ወንድም አት ሴም ታይም ነው ያወቅነው ኦቲስቲክ መሆኑን፣ ግን የሄድንበትን ሌብል ደግሞ ብታይ ተቃራኒ ነው። ከምን ብትኝ፣ ለምሳሌ እኔ ልክ ከነገረችኝ በኋላ ዲያግኖስ አድርጌ የራሱ ኪንደርጋርደን እንዲያገኝ ስፔሻል ክላስ እንዲያገኝ አደረግኩኝ። እነሱ ግን ማድረግ ያለባቸው አዲስ አበባ ሄዱ። ለወላጅ የሚሰጥ ኮርስ ነበር። 30,000 ብር ከፍለው ተማሩ ለሳምንት። ከዛ በኋላ ኤቭሪ ማንስ 30,000 ብር መክፈል ስለማይችሉ ወዳሉበት አካባቢ ተመለሱ። ለአንድ ማቆያ 30-20 ሺህ ብር የምትከፊበት ቦታ ነው አዲስ አበባ ወይም ኢትዮጵያ ማለት ነው። ከዛ ተመለሱ። አሁን ይሄ ከኩዮቹ ጋር ሲሆን፣ የእኔ ወንድም ልጅ ደግሞ ከኩዮቹ ጋር እየዋለ አይደለም፣ እቤት ከወላጆቹ ጋር ነው እየዋለ ያለው። እና ከዚህ አንግል አንጻር ለምንድን ነው እኛ የሆነ ነገር ማድረግ ማንችለው? ሰዎችን ፈልገን የራሳችንን ነገር ኤፈርታችንን ተጠቅመን ይሄ ማህበራዊ ሚዲያን ተጠቅመን በነፃ ሰዎች በነፃ ሰርቪስ፣ ለምሳሌ 20 ወላጅ በነፃ ልጁን የሚያስተምርበት መቶም ወላጅ የሚያርፍበት አንድ ወላጅ እኛ ባቋቋምነው ቦታ ውስጥ ጆይን ሲያደርጉ ምናልባት ለሰዓታት ሾፒንግ መውጣት ካለባት ማህበራዊ ነገሮችን ማድረግ ከፈለገች ለምንድን ነው ማናሳርፈው ብለን አመንን። በዚህ ፕሮጀክት ውስጥ እግዚአብሔር ቢረዳንና ብንኖር በቅርቡ እናሳካዋለን ብዬ አምናለሁ። በነገራችን ላይ አዲስ አበባ ላይ 5፣ 6 ወይም 7 በቁጥር ልጠሪያቸው ትችያለሽ፣ እንደዚህ ኦቲስቲክ ኪንደርጋርደን ያላቸው ሰዎች ወይም ማቆያ ያላቸው ሰዎች። ግን ሺህ ቢከፈት አንደርሰውም። አሁንም ለልጆች ሜሴጅ ማስተላለፈው ምንድን ነው? በዚህ ጉዳይ ላይ እንድንሰራ መንግስት ትኩረት እንዲያደርግ። እኛ እንደውም የመጨረሻ ፋይናል ግባችን ምንድን ነው ብለሽ ብጠይቂ፣ በእያንዳንዱ ኤሌመንተሪ ውስጥ እንደዚህ የመንግስት ያው መንግስት ከኤሌመንተሪ ጀምሮ አይደለ ትምህርት ቤት ያለው መንግስት፣ ቢያንስ 2 ክፍል ወይም 1 ክፍል ተሰጥቶ ባለሙያ ተመድቦ አንድ በቃ እድሜው 10ም ሆነ 20 15ም ሆነ እዛ ውሎ እንዲመጣ እናቱ የራሷን ነገር ታድርግ፣ አትሊስት ከሰዎች ጋር ትገናኝ፣ ኤንጆይ ታድርግ። ይህን ነገር ለመፍጠር ነው አሁን ፑሽ እያደረግን ያለ ነው። እና በዚህ ደግሞ ብዙ ኮሚኒቲ ክሬት እያደረግን መንግስት እንዲረዳው ይሄ ነገር አልተረዳውም ማለት አይደለም፣ ግን አልተሰራበት። በየትኛው የኢትዮጵያ ላይፍ ስታይል ነው ለአንድ ህፃን በየወሩ 30,000 ብር ነው የሚከፍለው? ደግሞ የመጨረሻ ትልቁ ነገር ልንገርሽ፣ አሁን ነህሚያ ምናምን የሚባሉ አሉ፣ በጣም ትልልቅ ጥሩ የሆኑ እንትኖች፣ ግን ወረፋ የሚጠብቁ 1800 ህፃናት አሉ፣ 1500 በአንድ ትምህርት ቤት ውስጥ አሉ። በአመት በአስር ዓመት ውስጥ ስንት ተማሪ ተቀብለናል ብለውን ስታቲክስ ብታይ 60 ተማሪ ነው የሚሆኑ። ድሃው ማህበረሰብ እንዴት ነው ይሄን ነገር አፎርድ አድርጎ ልጁ እኮ ምናልባት ትንሽ ቴራፒ አግኝቶ ሊወጣ ሊሆን ይችላል። ነገር ግን እድሉን አላገኝም። እድሉን መፍጠር መቻል አለብን። የራሳችንን አሻራ ማኖር አለብን። የሆነ ነገር ስናቋቁም እኛ ኖርን አልኖርን አይደለም፣ ነገ እንሞታለን። ለምሳሌ አንድ ዶክተር አሊ ምን አለኝ መሰለሽ፣ ልጅ አለ ካረል ሁለተኛ ልጅ አለ፣ በቃ ዳስ ግሬት ጆብ አለ። ነገ እኛ ስንሞት ልጆቻችን ኬር የሚያደርግ ሰው ያስፈልጋቸው። እንደዚህ ስራዎች ሲሰሩ ነው ይህን አዌርነስ ልንፈጥር የምንችለው። እና ይህንን ነገር ቼኑን ሰብረን ያለውን ነገር ተቀብለን ልንገፋበት ስለምናስብ እግዚአብሔር ቢረዳና ብንኖር ትልቅ ነገር ለማድረግ እንሞክራለን። በዚህ ጉዳይ ላይ ደግሞ በጣም የሚሳተፉ ሀምብል የሆኑ ጥሩ የሆኑ ሰዎች አሉ ከመላው ዓለም። እንግዲህ እግዚአብሔር ቢረዳን እንግዲህ በቅርቡ ላውንች እናደርጋለን ብለን እናስባለን። አዎ እንጠብቃለን። በጣም በርቱ ነው የምንለው ሮቤርቶ። በጣም እጅግ አስገራሚ
ብዙ ነገር አካፍለህናል። ብዙ ሰዎች ከዚህ እንደሚማሩ በጣም እርግጠኛ ነኝ። በዚህ ከመሰናበታችን በፊት ማለት የምትፈልገው በተለይ ደግሞ ምናልባት እንደ አባት እንደ ወንድ መናገር የምትፈልገው ነገር ካለ ለማህበረሰቡም ይሁን ለአባቶችም በዚህ ችግር ውስጥ ላሉ መልእክት ካለ ደስ ይለኛል ብትናገር። ፈልገን ከወለድ እንቀበላቸው፣ ሳንፈልግ አንዳንዴ በሆነ በስህተት ግንኙነት ወልደሽ ልትሸሽ ትችያለሽ፣ ኢትስ ኦኬ። ነገር ግን አውቀሽ ልጅሽ ላይክ ልጅሽ እንደሆነ ከተቀበልሽ በኋላ ይሄን ነገር ኖቲስ የምታደርጊው የሆነ እድሜ ላይ ነው እና ከዛ በኋላ መሸሽ ከባድ ነው። ሰው ነን፣ ላይፍ አጭር ነው። የምንኖርበት ዓለም እንግዲህ እንዳየሽው ነው እና እንደ አባት ተቀብለን ልጆቻችንን ብናሳድግ ይሄ መረገም አይደለም፣ ይሄ የኃጢአተኝነት ነገር አይደለም። ገባሽ አይደለ? ዓለማችን ላይ የመጨረሻ አሜዚንግ የሆኑ ነገርን ያደረጉ ኦቲስቲክ ልጆች አሉ። የምንኖረው ፈጣሪ ያለልንን እንጂ እኛ ላይክ ዲግ ስላደረግን የምንፈጥረው ነገር የለም እና ዊ ሃቭ ቱ አክሰፕት። እነዚህ ልጆች ነገ ሲያድጉ 100% ሾሮኝ የምነግርሽ ልጄ ነገ በጣም ለዓለም የሆነ መፍትሄ የሚያመጣ ልጅ ቆንጆ የሆነ ነገር ያመጣል ብዬ አምናለሁ። ባያመጣም ኢትስ ኦኬ ልጄ ነው፣ አመጣም ኢትስ ኦኬ ልጄ ነው። ምንም እኔ ላይ ከአባትነቱ የሚቀይር ነገር የለም። ቻሌንጅ ከመጣ አንድ ላይ ለመጋፈጥ ከሱ ጎን ለመቆም ከቻልኩ ደግሞ እንደ እግዚአብሔር ፍቃድ ከሆነ ደግሞ ከዚህ ነገር ውስጥ አውጥቼ ደግሞ የለ ወደሚኖረው ህልሙ ወደ ህልሙ ማቅረብ ነው፣ የሚፈልገውን ነገር ቼክ ለማድረግ ነው። እና ወላጆች ፕሊስ ይሄ ነገር መረገም አይደለም፣ ልጆቻችን ናቸው ምርቶቻችን ናቸው። መቀየር የማንችላቸው ነገሮች ናቸው። መቀየር ስልሽ ያሉበትን ነገር ሳይሆን ላይክ እንደተቀበል ነው ጋድ አልተመቸኝም ሌላ ልጅ አለህ ብለህ የምንቀበለው ሳይሆን ጊፍት የተሰጠ ነው። ጊፍት ደግሞ አይናቅም። ትንሽም ትልቅም ሆነ ጎደለም በዛም አነሰም ጊፍት ጊፍት ነው። ለልጆቻችን እኛ የአደራ አባቶች ነን እንጂ ሙሉ ለሙሉ ልጆቻችን ሲያድጉ እድሜያቸው ለትዳር ሲደርስ እኔ አባት ልክ አባት ነኝ አይደለ? ልክ ልጄ አግብቶ ሲወልድ አያት ነው መሆኑ አይደለ? ከዛ እንደዛ ሲሆን ደግሞ እኔ እየራኩኝ ሄድና እረሳለሁ። ያ ማለት የአደራነታችንን ነው የሚያሳየው። የሆነ ጊዜ ነው ከነሱ ጋር የምንኖረው፣ ከዛ በዘለለ ከባለቤቴ ጋር ነው የምኖረው። ስንሞት ያው የሚቀድመው እንትን ይላል እና ወላጆች ፕሊዝ ተቀበሉ፣ ልጆቻችሁን ቼክ አድርጉ፣ በምን አይነት መንገድ እያለፉ እንደሆኑ ኖቲስ ለማድረግ ሞክሩ። ምናልባት ኤርሊ ላይ ልደርሱ ትችላላችሁ። ያለውን እንቅስቃሴያችሁን ተመልከቱ። በጣም አመሰግናለሁ ሮቤርቶ፣ የነበረን ቆይታ እጅግ በጣም የሚያስገርም ነበር። ተመልካቾቻችንም ብዙ ነገር እንደተማራችሁበት አምናለሁኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። እንግዲህ ሀሳብህን ህልምህን እኛም እንደግፋለን፣ በሚፈለገው ሁሉ አብረንህ ነው ያለ ነው። በርቱ እንላለን። በድጋሚ ተገናኝተን ደግሞ ስኬትህን እንደምናወራ ምንም ጥርጥር የለኝም። እጅግ በጣም